ሲሄኔን አሰቃቂ ውይታ የሚል ርዕስ የሰጠውና በሁመራ ተፈጽሟል ያለውን ግርፋት ጅምላ እስርና ግድያን በተመለከተ የምርመራ ዘገባ ቅርበዋል እነዚህ ግርፋት ጅምላ እስርና ግድያ የተፈጸሙት በኢትዮጵያ ሰራዊትና አጋሮቹ ሲል በገለጻቸው ኃይሎች መሆኑንም ምስክሮችን ጠቅሶ ደምድመዋል የዚህ የምርመራ ዘገባ መነሻ የሆነው በሱዳን ድንበር አካባቢ በሚገኙ ወንዝ ላይ የሚንሳፈፉ አስክሬኖች ዳግም መገኘታቸው እንደሆነ ሚዲያው ጠቅሷል ይሁን እንጂ የዘገባው አዘጋጅ የሆነችው ሱዳናዊቷ ጋዜጠኛ ኒማ ኤልባጊር ለምስክርነት የመረጠቻቸው ሰዎች ገለልተኛ ለመሆንና የአሸባሪው ህወት ቡድን ደጋፊዎች መሆናቸው የዘገባውን ተአማኒነት አጠያያቂ አድርጎታል በተለይ ተፈጽመዋል የተባሉትን ግድያዎች በዝርዝር የሚናገረውና የሞቱ ሰዎች አስክሬን ያለበትን ቦታ አንድ በአንድ የሚመራው ገሬ የተባለው ግለሰብ የአሸባሪው ቡድን ደጋፊ መሆኑን በገሃድ አሳይተዋል ግለሰቡ ከፊት በኩል ለካቲት 11 ወይም ህወሀት የተመሰረተበትን ቀን የሚጠቁም ከኋላ በኩል ደግሞ ወይም ወይም የአሸባሪ ህወሀት በትን የሚገልጽ ጽሁፍ ያለበትን ኮፍያ አድርገዋል ገሬ ለበርካታ ዓመታት ኑሮውን በሱዳን ያደረገ የትግራይ ተወላጅና ከኢትዮጵያ ወደ ሱዳን የሚሰደዱ የትግራይ ተወላጆችን የሚቀበል መሆኑን ጋዜጠኛ ይህ ሰው ኑሮውን በሱዳን ካደረገ መቆየቱን የምትገልጸው ጋዜጠኛዋ ሁመራ ውስጥ በኢትዮጵያ ወታደሮችና አጋሮች ተፈጽመዋል ላለችው ግርፋት ጅምላ እስርና ግድያ ምስክር አድርጋ ያቀረበችበት አመክንዮ ለማንም ግልጽ አይደለም ሌላኛው አስክሬን በጫነች ጀልባ ላይ ከጋዜጠኛዋና ሌሎች ምስክሮች ጋር የሚታየው ግለሰብ የአሸባሪው ህዋ ታጣቂ መሆኑን ካደረገው ኮፍያ መረዳት ይቻላል ቀድሞውኑ መንግሥትን ለመፈረጅ የሌለ ምክንያት እየፈጠሩ ክሶችን የሚያቀርቡ ወገኖችን ሰብስቦ ለእንደዚህ አይነቱ ከፍተኛ እንጀላ የተሞላበት ዘገባ በምስክርነት ማቅረብ የሴንንን አቅጣጫ አመላካች ነው ሴኔን እስካሁን በገለልተኛ አካል ያልተረጋገጠውን የሁመራ ጭፍጨፋን በተደጋጋሚ ሲያራግብ የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ጭምር እያጣራ ስለሚገኘው የማይካድራ ጭፍጨፋ እስካሁን ትኩረት ሲሰጡ አይታይም ከማይካድራ ጭፍጨፋ በተጨማሪ የአሸባሪው ህወሀት ታጣቂዎች በአፋር ክልል ጋሊኮማ ስደተኞች ጣቢያ ላይ ፈጸሙት አረመናዊ ድርጊት ትንፍሽ አላለም በቅርቡ እንኳን በሰሜን ጎንደር ዳባት ወረዳ ጭና ቀበሌ የተፈጸመውንና ከ መቶ በላይ ሰዎች የተጨፈጨፉበትን ድርጊት በርካታ ዓለም አቀፍ ሚዲያዎች ሲዘግቡት ሲኤንኤን ግን ጉዳይ አላለው በዚህ ሀቅም በረሳው ዘገባው ሲኤንኤን በኢትዮጵያ መንግሥት ላይ አላስፈላጊ ጫና ለማሳደር ሞክሯል ነገር ግን የሙከራው ከአንድ ሚዲያ የሚጠበቀውን የጋዜጠኝነት ሥነ ምግባርን የጣሰ መሆኑን በግልጽ ያመላከተ ነው